በቅድሚያ አርስተ ዜና ለበርካታ ዓመታት በኢትዮጵያ ቃለ ህይወት ቤተ ክርስቲያን የተለያዩ የአገልግሎት ዘርፎ ሲያገለግሉ የቆዩት አቶ ወራቦ መኑ ሐምሌ 11 ቀን 2015 ዓ ም ወደ ጌታ ሄዱ ደቀ መዝሙራዊ አነስተኛ ኅብረት ማደራጀትና መምራት በሚል ርዕስ የተዘጋጀው ሥልጠና በአዲስ አበባና ጀሞ አካባቢ ቃለ ህይወት አጥቢያ ቤተ ክርስቲያን ተካሂደ የኢትዮጵያ ቃለ ህይወት ቤተ ክርስቲያን የሚዲያ የወንጌል ስርጭትና የቤተ ክርስቲያን ተከላ አገልግሎት ክፍል ከሰባ በላይ ሰዎች ወደ ጌታ መጥተው ትምህርት በመከታተል ላይ እንደሚገኙ ማስታወቀ በኢትዮጵያ ቃለ ህይወት የዲላ አገልጋዮች ማሰልጠኛ ኮሌጅ በሁለት የትምህርት መስኮች ያሰለጠናቸውን 46 ተማሪዎች አስመረቀ የአሜሪካ ቤተ ክርስቲያናት መጋቢያን ከመቼውም ጊዜ ይልቅ በዚህ ዘመን እጅግ ብቸኞች እየሆኑ መምጣታቸውን አንድ ጥናት አመለከተ የፍሎሪዳው አንጋፋው መጋቢ ጀምስ ኩሲክ እና ወንድ ልጃቸው በካፒታል ሂል ህዝባዊ አመስ ተካፋይነት መከሰሳቸው ተነገረ ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብሬያችሁ ቆየው እኔ ጽጌር ሄዳ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅርቢያም የአገሩ ዜናዎችን ይሽ ይቀርባለሁ ለበርካታ ዓመታት በኢትዮጵያ ቃለ ህይወት ቤተ ክርስቲያን የተለያዩ አገልግሎት ዘርፎች ሲያገለግሉ የቆዩት አቶ ወራቡ መኑ ሐምሌ 14 ቀን 2015 ዓም ወደ ጌታ ሄዱ የቀብር ሥነ ሥርዓታቸው ሐምሌ 14 ቀን 2015 ዓ.ም. ተመረት በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። አቶ ወራቡ መኖ የኢትዮጵያ ቃለይት ቤተክርስቲያን ብሔራዊ ቦርድ አባል የዋናው ጽፈት ቤት የሥራ ኃላፊና የጌጃ ቃለ ሕይወት አጥቢያ ቤተክርስቲያን መሪ አገልጋይ በመሆን ለበርካታ ዓመታት ሲያገለግሉ ቆይተዋል። አቶ ወራቡ ሐምሌ 11 ቀን 2015 ዓ.ም. ተመረት ወደ አገለገሉት ጌታ ሂደዋል። ሐምሌ 14 ቀን በመኖሪያ ቤታቸው በአይኢሲ የአስክሪን ሽኝት በተደረገበት ወቅት መጋቢ ሽፈራው ፈይሳ በመክፈቻ ጸሎት ያደረጉ ሲሆን መጋቢ አበራ ደግሞ የእግዚአብሔርን ቃል አካፍለዋል በዚህ ስነ ስርዓት ላይም የሳር ቤት ቃለ ህይወት የህብረት መዘምራን ያገለገሉ ሲሆን ክቡር ዶክተር ሽፈራው ወልደ ሚካኤል እና ሌሎችም ስለ አቶ ራቡ መኑ ሕይወት የምስክርነታቸውን ቃል አቅርበዋል በመጨረሻም በአይኢሲ በመነሳት በጴጥሮስ ወጳውሎስ መካነ መቃብር የቀብር ስነ ስርዓት ተፈጽሟል አቶ ራቦ የሶስት ልጆች አባትና የአራት የልጅ ልጆች አያት ነበሩ ጌታን አገልግሎና ለመንግስቱ ወንጌል ኑሮ እንዲህ በክብር መሰብሰብ ታላቅ በረከት ነው የዝግጅት ክፍላችን መልእክት ነው ደቀ መዝሙራዊ አነስተኛ ህብረት ማደራጀትና መምራት በሚል ርዕስ የተዘጋጀው ስልጠና በአዲስ አበባና አካባቢው ቃለ ሕይወት አጥቢያ ቤተክርስቲያን ተካሂደ ዝርዝሩን ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች አምሌ 8 ቀን 2015 ዓ.ም የተካሄደው ይሆ sultana የተሰጠው በኢትዮጵያ ቃላዊት ቤተክርስቲያን በደቀ መዝሙርነትና የቤተክርስቲያን መምሪያ ኃላፊ በወንድም ማላማ የዋንጅሎ መሰጠቱን ከስፍር የደረሰን ዘገባ ያመለክታል። sultanaውን በንግግር የከፈቱት የአጥቢያባ መጋቢ ዳንኤል አርፍጮ ሲሆኑ ደቀ መዝሙር መሆንና ማድረግ ኢየሱስ ከተንሰየ በኋላ ወደ ሰማይ ከመਾਰጉ በፊት ተከታዮች ተግባራዊ እንዲያደርጉት የሰጣቸው የኑዛዜ መልእክት እንደሆነም አስረድተዋል። ስልጠናውም የአነስተኛ ህብረት አስፈላጊነት ጠቀሜታ እንዲሁም የአነስተኛ ህብረት አደረጃጀትና አመራር ክህሮት ላይ ያተኮረ እንደነበረም ለማወቅ ተችሏል በተለይም የኢትዮጵያ ቃላዊት ቤተ ክርስቲያን ስልታዊ እቅድ የትኩረት መስኮች መካከል ቀዳሚ ከሆኑት አንዱ ምእመናን ሁሉ በአነስተኛ ህብረቶች ታቅፈው በእግዚአብሔር ቃል እውቀት በመንፈሳዊ ብስለትና የጽድቅን ተጽዕኖ በሚፈጥር ህይወት እያደጉ የተሰጡ የክርስቶስ ተከታዮች ወይም ደቀ መዛሙርት እንዲሆኑ ማስቻል እንደሆነም ተነግሯል ታዲያ ይህንን ለመተግበር የአነስተኛ ህብረት መሪ ሚና ከፍተኛ እንደሆነም በስልጠና ወቅት አጽንኦት ተሰጥቶት ተነስቷል የመምሪያው ኃላፊው አክለው እንደገለጹት እያንዳንዱ አጥቢያ አነስተኛ ህብረትን በማደራጀትና ብቃት ያላቸውን የአነስተኛ እብረት መሪዎች በማስታጠቅ ቤተ ክርስቲያን ከእግዚአብሔር የተስጣትን ተልእኮ ለመተግበር መረባረብ እንዳለባትም አሳስበዋል የኢትዮጵያ ቃለ ህይወት ቤተ ክርስቲያን የሚዲያ የወንጌል ስርጭትና የቤተ ክርስቲያን ተከላ አገልግሎት ክፍል ከሰባ በላይ ሰዎች ወደ ጌታ መጥተው ትምህርት በመከታተል ላይ እንደሚገኙ አስታወቀ ሪፖርተራችን ጸጋይ ወልደ ጊዮርጊስ እንደሚከተል ያቀርበዋል። በኢትዮጵያ ቃለ ህይወት ቤተክርስቲያን ሚሽን መምሪያ ስር የሚንቀሳቀሰው የቤተክርስቲያኒቱ የሚዲያ የወንጌል ስርጭት ቤተክርስቲያን ተከላ አገልግሎት በቤንሻንጉል ጉምዝ ክልል በማንኩሽ ዙሪያ የወንጌል ስርጭት ሲካሄድ መቆየቱ የአገልግሎቱ ክፍሉ አስተባባሪ የሆኑት አቶ በላይ ሱጋሞ ለዝግጅት ክፍላችን ገልጸዋል ታዲያ በክልሉ በማንኮሽ ዙሪያ የተካሄደው ይህ ጠንካራ የተቀናጀ የወንጌል ስርጭት ተከትለው ሰባ ነፍሳት ጌታ ኢየሱስ ክርስቶስን ለግል አዳኛቸው ተቀብለው የደህንነት ትምህርት በመከታተል ላይ እንደሚገኙ አስተባባሪ ተናግረዋል የአካባቢው ታላቁ የእዳሴ ግድብ መገኛ መሆኑ የተናገሩት አቶ በላይ እነዚህ አዳዲስ ነፍሳት ትምህርታቸውን ጨርሰው የውሃ ጥምቀት እስኪወስዱ ና በቀጣይ ህይወታቸው ጭምር የሚደረግላቸው ክትትል ተጠናክሮ እንደሚቀጥል ተናግረዋል በኢትዮጵያ ቃለ ህይወት የዲላ ገልጋዮች ማሰልጠኛ ኮሌጅ በሁለት የትምህርት መስኮች ያሰለጠናቸውን 46 ተማሪዎች አስመረቀ ሪፖርተራችን ለምለም ተክሎ እንደሚከተለው ታቀርበዋለች በዋዜማውለት በአቶ ደገፍ ሳፎ በተመራው መድረክ ለእጩ ምሩቃን አቀባበል የተደረገ ሲሆን መራ ግብሩ በጸሎትና በዝማሬ ተከፍቷል የማሰልጠኛ ኮሌጁ አካዳሚክ ዲን የእንኳን መጣችሁ ንግግር ካደረጉ በኋላ ከሐዋሳ ታቦር ቃላዊወት ተጋብዘው የተገኙት መጋቢ ብርሃኑ አርቲቦ የእግዚአብሔርን ቃል አካፍለዋል አቶ ዘላለም አለማየው የኮሌጁን ሪፖርት ከነበቡ በኋላ የኢትዮጵያ ቃለ ህይወት ቤተ ክርስቲያን ኮሌጆች ብሔራዊ አስተባባሪ የሆኑት ዶክተር ብርሃኑ ወልዴ መልእክት አስተላልፈዋል ከዚህ በመቀጠል የዲፕሎማ ና የዲግሪ ተማሪዎች የትምህርት ማስረጃቸውን የዲላ ህብረት ሰብሳቢ ከሆኑት ከአቶ በጸጋ ጂዳ ና ከደቡብ ቀጠና ዋና ጸሐፊው ከአቶ ጥላውን መኮንን እጅ ተቀብለዋል አቶ ወርቁ ጎሌ በትምህርታቸው ብልጫ ላመጡ ተማሪዎች የተዘጋጀውን ሽልማት ከሰጡ በኋላ አቶ የሆናስ ቸካ ደግሞ ተመራቂዎችን ቃል ኪዳን በማስገባት ስነስርአቱ መርተዋል የምስጋና መዝሙርና ሪፖርት በምሩቃና አማካኝነት ከቀረበ በኋላ የወቅቱ የኢትዮጵያ ቃለዊት ቤተ ክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞ ልዩ አስተዋጽኦ ላደረጉ ግለሰቦች የተዘጋጀውን የምስጋና የምስክር ወረቀት አበርክተዋል በማግስቱ በቀጠለው ሁለተኛ ዙር የመረቃ ስነ አቶ ዮናስ አሰፋ አቶ ተስፋዬ ጠንቁና አቶ አብርሃም አዋቾ መድረክ በማጋፈር እስከ እንግዶች ቅበላ ያለውን አገልግሎት ካውነዋል ሪፖርትና የዝማሪ አገልግሎት በአጥቢያው መዘምራን ቃለ እግዚአብሔር በአቶ ወርቁ ጎሌ ለተመራቂዎች የምስክር ወረቀት በወይዘሮ ነጻነት ምስራቅና በአቶ መለሰ በቀለ ዲፕሎማ መመለስ በአቶ ዮናስ ቸካና በአቶ ተፈሪ ቦራና የእንኳን አላችሁ ንግግር አቶ በገደብ ከተማ ብያተ ክርስቲያናት ህብረት ተወካይ ምስጋናና ዝማሬ በእለቱ ምርቋን ከቀረቡ በኋላ አቶ ጥላውንና የአጥቢያው ሰብሳቢው ባቀረቡት ቡራኬና ጸሎት መራግብሩ ተቋጭተዋል ውድ ህይወት ቲቪ ተመልካቾች አሁን ደግሞ ወደ ውጭ ሀገራ ዜናዎች አልፋለሁ የአሜሪካ ቤተ ክርስቲያን መጋቢያን ከመቼውም ጊዜ ይልቅ በዚህ ዘመን እጅግ ብቸኛ እየሆኑ መምጣታቸውን አንድ ጥናት አስታወቀ ባርና የተባለ አንድ የጥናት ቡድን አካሄድኩት ብሎ ይፋ እንዳደረገው የጥናቱ ውጤት ከሆነ በሀገሪቱ ቤተ ክርስቲያን ታሪክ ላይ ታይቶ የማይታወቅ ሁኔታ በዚህ ወቅት አሜሪካውያን መጋቢያን እጅግ ብቸኞችና በቀዝቃዛ ስሜት ውስጥ ይገኛሉ ከዚህ አገሪቷ መጋቢያን ስሜት ጋር ተያይዞ እንደ አውሮፓያን የዘመን ቀመር በ2015 ከ8 ዓመታት በፊት ማለት ነው በብቸኝነት መንፈስ የተጠቁ የሀገሪቱ መጋቢያን ቁጥር 42 መድረሱን ክርስቲያን ብሮድካስቲንግ ኔትወርክ አስታውቁነ ነበር ይላል ዘገባው ባርና የተባለ ክርስቲያን ድርጅት ባካሄደው ቀጣይ ጥናት ደግሞ ባለፈው 2022 የፈረንጆች ዓመት ይህ ቁጥር ወደ 65 በመቶ ያሻቀበ ሲሆን ከጥናቱ መጠናቀቅ በኋላም እየጨመረ መሄዱን ግልጽና ተገማች መሆኑን ቡድኑ አስታውቋል ታዲያ ይህንን የመጋቢያን የስሜት ጉዳት ተከትሎ የሀገሪቱ መጋቢያ ምዕመናን ከማገልገል ባለፈ የጎንዮሽ እርስ በርስ መጽናናት መመካከርና መነቃቃት መጀመር ይኖርባቸዋል ተብሏል ከስምንት ዓመታት በፊት በዚሁ ጉዳይ ላይ በተካሄደ ጥናት እንደሚያመለክተው 49 ከመቶ የቤተ እምነቶች የአጥቢያ ቤተ ክርስቲያን መጋቢያን በታየባቸው የስሜት መቀዛቀዝና ብቸኝነት መንፈስ ሳቢያ በአቅራባቸው ከሚገኙ ምእመናን የቤተ ክርስቲያን አባላትና አቻ መጋቢያን አስፈላጊ ድጋፍና ክትትል ሲደረግላቸው ቆይቷል በአሁኑ ወቅት ግን የመመሰል ድጋፍና ክትትል ደረጃ መውረዱን በጥናቱ ውስጥ ተያይዞ ይፋ ሆኗል ታዲያ የዚህ ችግር መንስኤዎች ከስር ከመሰረቱ ተለይቶ ለማወቅ የመፍትሄ እርምጃ ለማስቀመጥ ባርና ባደረገው ጥራት መንስኤዎቹ የአገልግሎት ከልክ በላይ መደራረብ ከልጆች ጋር የተያያዙ ቤተሰባዊ ጉዳዮችና እንደ አገር ሊነሱ የሚችሉ የመመናን የሥነ ምግባር ችግሮች ወዘተ ተጠቅሰዋል ከዚሁ ከአሜሪካን መጋቢያን ጉዳይ ሳንወጣ የፍሎሪዳው አንጋፋው መጋቢ ጀምስ ኩሲክ ና ወንድ ልጃቸው በካፒቶል ሂል ህዝባዊ አመፅ ተካፋይነት መከሰሳቸው ተነገረ ሪፖርተራችን ዳዊት ጃራ እንደሚከተለ ያቀርበዋል ከሁለት ዓመት ተኩል በፊት እንደ አውሮፓውያን የዘመን ቀመር በ2021 የቀድሞ የአሜሪካ ፕሬዚዳንት የዶናልድ ትራምፕ ደጋፊዎች የሀገሪቱ ዲሞክራሲያዊ ታሪክ ማዕከል ተደርጎ የሚወሰደውን የካፒታል ሂል ህንፃ በመውረድ ንብረት ማውደማቸውን ያስታወሰው ዘገባው በዚያን ወቅት መላው አለም በጉዳዩ ተደናግጦ እንደነበረም አስታውሷል ታዲያ ከበርካታ አቅጣጫዎች የደህንነት ካሜሮች የቀረጿቸውን የቪዲዮ ና የፎቶ ምስሎ ሲያጠና የከረመው የአሜሪካ ፖሊስ የፍሎሪዳውን አንጋፋ መጋቢ ጀምስ ኩስኪነስ ወንድ ልጃቸው የሆኑትን ጀምስ ኩስኪ ጁኒየር በካፒታል ሂል ህዝባዊ አመፅ መሳተፋቸውን አረጋግጠል አስጠንቅጫለሁ በማለት በአገሪቱ የፍትህ መምሪያ በኩል ጉዳዩን ይፋ ካደረገ በኋላ በአባትና ልጅ ላይ ክስ መስርቷል በወቅቱ የሪፐብሊካኑ ፓርቲ እጩ የነበሩት ዶናልድ ትራምፕ እና የወቅቱ አሜሪካ ፕሬዚዳንት ጆሴፍ ባይደን በምርጫ ተፎካክሮ ውጤት ላይ ሳይገለጽ መቆየቱን ያስታውሰው ዘገባው የትራምፕ ደጋፊዎች በቁጣ ተነሳስተው ካፒታል ሂልን በመውራድ ከፍተኛ ጥፋት ፈጽመዋል ተብሏል ከዚሁ ጋር ተያይዞ አብዛኞቹ ወንጌላውያን አማኞች መጋቢያንና ቤተ እምነቶች የትራምፕ ደጋፊ እንደነበሩ በምርጫ ቅስቀሳ ወቅት ያሳዩት አቋም ያመለክታል ያለው ዘገባው አንዳንድ የወንጌላውያን አማኞች አመራሮች ግን ካፒታሊድን በመሰለ የጥፋት ተግባር ላይ ተከፋይ በመሆን ችሎት ለመዝለቅ በቅተዋል ተብሏል ይሁንና በዚህ ህዝባዊ አመፅ ውስጥ የአንጋፋው መጋቢ ፓስተር ጀምስ የወንድ ልጃቸው ሚና እስከምን እንደነበር በይፋ አልተገለጸ ሀያሉ የጀርመን ክለብ ባየር ሙኒክ በቅድመ ውድድር ዘመኑ ባደረገው የወዳጅነት ጨዋታ 27 ለ0 ማሸነፉን እንመለከታለን የሲኤንኤን ዘጋቢ ማቲያስ ግሬስ እንዳስነበበው ባለፈው ማክሰኞ በባየር ሞኒክ የልምምድ ሜዳ ላይ ሮታች ኤገርን ከተባለ ሌላኛ የጀርመን ቡድር ጋር ባካሄደው የቅድመ ውድድር የወዳጅነት ጨዋታ 27 ለ0 አሸንፏል በዚህ ጨዋታ የመጀመሪያው ግማሽ የተጠናቀቀው 18 ለ0 ሲሆን ከአሸናፊው የባየር ሞኒክ ሦስት ተጫዋቾች እያንዳንዳቸው አ5 ጎሎችን ማስቆጠር ችለው ነበረ ተብሏል እንደ ዘገባው በሁለተኛው የጨዋታ ክፍለ ጊዜ በተሻለ ለመንቀሳቀስ የሞከሩት የሮቻን ኤገን ክለብ ተሰላፊዎች የቡድናቸውን መረብ ላለማስደፈር ባደረጉት ከፍተኛ የመከላከል እና ርብርብ ዘጠኝ ግቦችን ብቻ በማስተናገድ የግቦቹ ናዳ ወደ ሰላሳ ቤት እንዳይዘልቅም ማድረግ ችለዋል ይላል ዘገባው ጨዋታውን ቆመው የመሩት የባየር ሙኒክ አለቃ ጀርመናዊ ቶማስ ቶኸር ጨዋታው እንዴት ነበር ተብሎ ከጋዜጠኞች ለቀረበላቸው ጥያቄ ፈገግ ብለው እንዳያችሁት በሚል አጭር ምላሽ ሰጥተዋል ይህ ቡድን እንደ አውሮፒያን አቆጣጠር በ2019 በተመሳሳይ ሰዓት ከሙኒክ ጋር ተጋጥሞ 23 ለ0 ተሸንፎ እንደነበር ሲኤንኤን አስታውሷል ታዲያ ከጨዋታው በኋላ አንድ የተሸናፊው የሮታች ኤገን ደጋፊ ፈገግ እያለ እንደተናገረው ቡድናችን የቻለውን ሁሉ በማድረግ አኩርቶኛል ዘጠና ደቂቃዎች ቶሎ በመጠናቀቁ እድለኛ ነበርን ብሏል ሌላኛው ደጋፊ ደግሞ በ201923 ለ0 ተሸንፎ ነበር ዘንድሮ በራሳችን የተያዘውን በርካታ ግቦች በማስተናገድ ሪከርድ በተጨማሪ አራት ግቦችን አሻሽለነዋል ሲል ቀልዷል ታዲያ ጨዋታውን ለመታደብ በስፍራው ተገኝተው ከነበሩ ተመልካቾች አንዳንዶቹ ዘጠና ደቂቃው አዝናኝም አሰልችም ነበር ሲሉ ተደምጠዋል ጎበዝ ይህ ጨዋታ እግር ኳስ ነው ወይስ ቅርጫት ኳስ ያሉም አልታጡም ውድ ህይወት ቲቪ ተመልካቾች እስካሁን አብሬያቸው የነበርኩት እኔ ጽጌሬ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልቅ ቁጥር ልታደርሱ ትችላላችሁ የሳምንት ሰው ይበለን